ዛሬ በኢምፓክት ኢትዮጵያ የሳይኮሎጂ አገልግሎትና የማህበረሰብ ጤና ኮንሰልቲንግ ኃላፊነቱ የተወሰነ የግል ማህበር ተገኝቻለሁ። ኢምፓክት ኢትዮጵያ የሚሰጣቸው አገልግሎቶች ስነ ልቦናዊና ከህብረተሰብ ጤና ጋር የተያያዙ ስልጠናዎች፣ የማህበረሰብ ጤና ተኮር የማማከር አገልግሎት፣ የስነ ልቦና ድጋፍና የምክር አገልግሎት እንዲሁም የተለያዩ አገልግሎቶች ይሰጣሉ። ዛሬ ከሳይኮሎጂስት ሙሉ መኮንን ጋር ቆይታ አደርጋለሁ። ስለ ፍቅር፣ ስለ ትዳርና ስለ ተለያዩ የማህበረሰብ ጉዳዮች ጥሩ ግንዛቤ ተሰጠናለች። መልካም ጊዜ። ሰሜይ ሙሉ መኮንን ይባላል። በሙያዬ ስነ ልቦና ባለሙያና እንዲሁም የማህበረሰብ ጤና ባለሙያ ነኝ። ምሰራው በአሁኑ ወቅት ኢምፓክት ኢትዮጵያ ሳይኮሎጂካል ሰርቪስ ኤንድ ፐብሊክ ሄልዝ ኮንሰልታንሲ ውስጥ ነው። ይህ ድርጅት እንግዲህ ከተቋቋመ ወደ 3 ዓመት ይሆናል። የተለያዩ ድጋፎችን ወይም ደግሞ የስነ ልቦና እገዛዎችን እንሰጣለን። ማማከር ስራዎችን እንሰራለን፣ ስልጠናዎችን እንሰራለን፣ ጥናትና ምርምሮችን እንሰራለን ማለት ነው በዚህ ድርጅት ውስጥ። በጣም ደስ ይላል። ሙሉ እኔም ስላገኘሁሽ እዚህ ፕሮግራሜም ላይ ለመቅረብ ፈቃደኛ ስለሆንሽ በጣም አመሰግናለሁ። በጣም ትልቅ ስራ እንደምትሰሩ አውቃለሁ። ምክንያቱም ስነ ልቦና ባለሙያ ማለት የሰውን ህይወት ሁሉ የሚዳስስ ነው። በዚህ ሙያ ውስጥ እስኪ ምን ያህል ጊዜ ቆየሽ? እንግዲህ በዚህ ሙያ ውስጥ ወደ 14 ዓመት ቆይቻለሁኝ። ያው የራሳችንን ድርጅት ከመክፈታችን በፊት የተለያዩ ኤንጂኦዎች ውስጥ፣ ምግባረ ሰናይ ድርጅቶች ውስጥ የምክክር አገልግሎት ባለሙያ በመሆን እንዲሁም ደግሞ የግለሰብ ክሊኒኮች ውስጥ አሁንም የምክክር ባለሙያ በመሆን የተለያዩ መንግስት ጋር የሚሰሩ ጥናቶችን በመስራት ለ14 ዓመት ቆይቻለሁ ማለት ነው። ይህንን ጨምሮ በዚህ ሙያ ውስጥ የምክክር አገልግሎት አብዛኛውን ጊዜ ሙያውን እንደ ሙያ ወይም እንደ ስራ ብቻ ሳይሆን በጣም የምወደው የማከብረው እና የምፈልገው ሙያ ነው። ማለትም የስነ ልቦና የማማከር ባለሙያ ሆነሽ ስትሰሪ አንዳንዴም ራስሽንም የምታይበት ለራስሽም ለሰው የምትሰጪውን ነገር ሰዎች ለአንቺ የሚሰጡሽን ነገር የምትመስኝበት እንዲሁም ደግሞ ያው የስነ ልቦና የማማከር አገልግሎት ላይ ስትሰሪ ሰዎችን ማገዝ ሰዎችን መደገፍ ነው። ሙያው ራሱ ሄልፒንግ ፕሮፌሽን ነው። ሰውን ማገዝ ሰውን መደገፍ ነው እና የሚሰጠው እርካታ የሚሰጠው ደስታ ቀላል ነገር አይደለም። ስነ ልቦና አማካሪ ሆነሽ በሰራሽበት ጊዜ ውስጥ እርግጠኛ ነኝ ብዙ ሰዎች ታሪካቸውን ይነግሩሻል፣ ችግራቸውን ይነግሩሻል። በአብዛኛው ግን በተለይ አሁን እኔ ፕሮግራም የምሰራው በትዳር ላይ ፍቅር ግንኙነት ላይ ነው እና በብዛት ባለትዳሮች የሚሆኑ ወጣቶች የሚሆኑ ምን አይነት ችግር ነው አንቺ ጋ ይዘው ይመጡት? እንግዲህ ብዙ አይነት ያው ጥናቶችም የሚያሳዩት ብዙ አይነት ትዳር ጋር የተገናኘ የሚያጋጥሙ ችግሮች ይኖራሉ። እንግዲህ ያው ትዳርን እስከ መፍረስ ድረስ ሊያደርሱ የሚችሉ ግን ደግሞ ትዳር ልክ እንደ ሰው ይታመማል። ያን ደግሞ ሙያዊ የሆነ ድጋፍ አግኝቶ የታመመውን ነገር ቅን ሆኖ ተነጋግሮ ማስተካከል ከተቻለ ደግሞ ያንን መመለስ እና እንደገና ማስተካከል የሚቻልበትን መንገድ የመረጡ ሰዎች ያንን ማድረግ እንዲችሉም ደግሞ ያየሁበትም ነው። እንግዲህ ወደዚህ ይዘው ከሚመጡት በብዛት ከሚመጡት ነገሮች አንዱ አንዳንዴ ትዳር ውስጥ ሲገባ ይሄ ኮሚትመንት ወይም ደግሞ ጽናት አለመኖር ቢሆን ይሆናል። ባይሆንም የራሱ ጉዳይ ተብሎ የሚጀመሩ ትዳሮች ይኖራሉ እና መሀል ላይ እኛ ጠብቀን የገባነው ነገር እና ሁኔታው ላይ ስንገኝ የሚያጋጥሙ ነገሮች የተለያዩ ይሆናሉ። ሰዎች ያን ነገር መቋቋም አቅቷቸው ይመጣሉ። የጠበቁት ነገር አልሆን ብሎ ይመጣሉ። ከትዳር ለምሳሌ ሶስተኛ ሰው ጣልቃ ገብነት፣ ቤተሰብ፣ ጓደኛ፣ እናት፣ አባት፣ ስራም ጭምር ልክ እንደ ሶስተኛ የጣልቃ ገብነት ይሆናል። ከስራም ጋር የተገናኘ አንዱ የአንዱን ስራ አለመደገፍ፣ ያንን አለመቀባበል፣ ሌላ የመኖሪያ ቦታ ለምሳሌ አንዱ ርቆ ቦታ ሊሆን ይችላል፣ አንዱ የርቀት ግንኙነቶች፣ እነሱም ራሳቸው የቻሉ ችግር ነው ይመጣሉ። እንዲሁም ደግሞ ከወሲብ ጋር በተገናኘ ችግሮች ተፈጥሮ ሰዎች ወደ እኛ ይመጣሉ። ሌላው ፋይናንሻል በሆኑ ጉዳዮች ሰዎች ችግር ውስጥ ገብተው ሊመጡ ይችላሉ። እንዲሁም ደግሞ እንግዲህ የስነ ልቦና ችግር ኑሮባቸው ትዳሩ ላይ ያ ችግር ትዳሩ በስነስርዓት ይሄ ግንኙነቱ እንዲቀጥል ማድረግ የማያስችልበት አይነት ደረጃ ላይ ደርሰው ሊመጡ ይችላሉ። ይሄ እንግዲህ ከልጅነት ጀምሮ ራሳቸው ላይ ያሉ የተለያዩ የስነ ልቦና ችግሮች ያሉባቸው ሰዎች ትዳር ውስጥ ከገቡ በኋላ ራስን ባለማየትም እንደገና በሙያ እየቀጠል ምክንያቱ ምን እንደሆነ ሳይታወቅ ትዳሩን ወደ ሌላ ችግር የሚከትበት ሁኔታ አለ። ሌላው እንግዲህ የሰዎች የራሱ ባህሪ ነው።
የሰዎች ስነ ልቦና ራሱ ችግር ውስጥ ሆኖ ሰዎችን ወደ ችግር የሚመራበት ሁኔታ ይኖራል። ግን ደግሞ በጣም የብዙ ሰዎች ችግር ሆኖ የሚመጣበት የተግባባት ችግር ነው። ትዳር ውስጥ የመግባባት የመነጋገር ችግሮች ሲፈጠሩ ችግሮቻቸውን የሚፈቱበት መንገድ አለመበጀት፣ እርስ በርስ አለመተዋወቅ፣ አለመግባባት፣ አንዱ አንዱን ለማናገር ሲሞክር ትቶ የመሄድ፣ የመዝጋት፣ የሳይለንት ትሪትመንት የምንለው ለምሳሌ ትዳር ውስጥ ነው። መነጋገር የሁለቱም ኃላፊነት ይሆናል። ግን አንደኛው ሰው ጥግ ይዞ ይቀመጣል፣ የራሱን ነገር ብቻ ይጠብቃል። እንደው በነገርሽ ላይ እንቻ አንዳንዴ ትዳር ውስጥ እኮ እንትን የሚሉሽ የሚገርሙሽም ነገሮች ይኖራሉ። ትዳር ምንድን ነው የሚለውን ነገር ሳያውቁት ይገባሉ፣ ግንዛቤው ሳይኖራቸው ሰዎች እና ከገቡ በኋላ የሚያጋጥማቸውን ነገሮች መቋቋም ያቅታቸዋል ማለት ነው። ኢቭን ግንዛቤው አለመኖር፣ ዝግጁ አለመሆን ለትዳሩ ምንድን ነው ከዛ የሚጠበቀው ነገር፣ እኔስ ምንድን ነው ኃላፊነቴ? ስለዚህ ኃላፊነትንም ራሱ አለመሸከም ትዳር ውስጥ ከገቡ በኋላ የሚመጡ ኃላፊነቶችን አንድ ሰው ጫንቃ ላይ መጣል እና አንደኛው ሰው ተነጥሎ የመቀመጥ አንዳንድ ሰው ትዳር ውስጥ ገብቶ እንደው እንደ ላጤ ወይም ደግሞ እንደ ሴት ላጤ ኑሯቸውን ይሄ የጋራ የሆነውን ነገር ከመኖር ይልቅ እንደ ድሮ ብቸኛ ሆኖ በራሱ ነገሮችን መወሰን፣ ፋይናንሻል የሆኑ ነገሮችን በራሱ ማድረግ፣ እነዚህ ነገሮች ይኖራሉ። ሌላው ከፋይናንስ ጋርም የተያያዙ ነገሮች እንዳልኩሽ፣ አንደኛው ሰው ፋይናንሻል የሆነውን ነገር መደበቅ ወይም ለራሱ ብቻ መጠቀም፣ የትዳር ተጣማሪ ለሆነው ሰው ትክክለኛ የሆኑትን ነገሮች አለማሳወቅ፣ መደበቅ፣ ወደ ቤተሰብ ማዞር፣ እንደዚህ እንደዚህ አይነት ነገሮች ይኖራሉ። እንግዲህ አብረው ጥረው ግረው የሰሩትን እያፈሩትን ነገር እና ከባድ የሆነ ድብቅነት ከጀርባ ግልጽ ሆኖ አለመነጋገር እነዚህን የመሳሰሉ በጣም ብዙ ነገሮች ይመጣሉ። አልፎም ተርፎም ደግሞ እንግዲህ በልጆች ራሱ የባልና የሚስትን ሮል የሚቀሙበት ቤተሰብ ሊኖር ይችላል። አንዳንዴ ወይ ወንድ ወይ ሴት ልጃቸው ገብቶ የእናትን ወይም የአባትን ሮል የመተካት አይነት ነገር እና ቤቱን በራሳቸው ማለት ባልና ሚስት ከውጭ ነው ልጆች የሚመሩት አይነት ቤት ሊሆን የሚችልበት አጋጣሚ አንዳንዴ ይኖራል። እንግዲህ ከነዚህ ከልጆች አስተዳደግ እነዚህ ሌላው ሃይማኖታዊ በሆኑ ነገሮች መጀመሪያ ላይ በፍቅር ግንኙነት ጊዜ አንዱ የአንዱን ቫልዩ ወይም እሴት የተቀበለ ይመስለው እና አብረው ይሆናሉ። ግን የሆነ ታይም ላይ ያ ነገር ችግር ይሆንና እንግዲህ ትዳር ችግር ውስጥ ገብቶ የሚመጡበት ሁኔታ ይኖራል። ግን በጉርሻም ለምን አላጎረስከኝ ብሎ ሰው ሊታገል ይችላል። ያው እንደ ሰው እንደተቀበለው እንዳየበት ነው ከዘርዘር ናቸው ውጭ ማለት ነው። እና እንደዚህ አይነት ነገሮች ይኖራል። ስለዚህ አሁን እዚህ ጋር በጣም ጎልቶ ያየሁት አሁን ካልሽኝ ነገሮች መጀመሪያም ስለ ፍቅር ግንኙነት ወይም ስለ ትዳር ኃላፊነቱን አለማወቅ ይመስለኛል አይደል? ምክንያቱም ችግር ተፈጥሮ ነው ስነ ልቦና ባለሙያ ጋር ሰው የሚመጣው። ግን መጀመሪያ ላይ እውቀቱ ቢኖረው ኖሮ እዛ ችግር ውስጥ ላይገባ ይችላል። እንደው እውቀቱ ኖሮም ችግር ሊፈጠር ይችላል። በነገራችን ላይ ግን ደግሞ ተዘጋጅተን ስንገባ ተጣማሪዎች አንደኛው ሰው ብቻ ይመጣል። ችግር በጣም የተሰማው እና ትዳሩ ለማቆም በጣም የተቸገረ ሰው አንደኛው ሰው ብቻ ይመጣል እና ያ ሰው እንግዲህ ያው ብቻውን እንግዲህ የጋራ ነው። ትዳር ስንል የሁለት ሰዎች በህይወት መንገድ ውስጥ ተጣምረው አብረው ሆነው ሂደት ነው። ትዳር የሚቆም አይደለም። መጀመሪያ የነበረው ይሄ የሃኒሙኑ የአብሮነቱ የመጀመሪያው ደስ የሚለው የሆነ ህይወት አለ። ከዛ በኋላ ደግሞ ልጆች ይመጣሉ። በጣም ኃላፊነቶች እየከበዱ የሚመጡበት ይሄ በጣም ጠንካራ ሆኖ ፋይናንሻሊም፣ በስሜትም፣ በአካልም ብዙ መጠንከር የሚጠበቅብሽ ነገር ይመጣል። ያ ነገር እያለፈ ደግሞ እንደገና እንደዚሁም ይሄ መውጣት መግባት አይነት ነገር ነገሮች ይኖራሉ እና አንዳንዴ እዛ ውስጥ ሲገባ አሁን አንቺ ባልሽው መሰረት ሰዎች እውቀቱ ኑሯቸው ይህንን ሊገቡ ይችላሉ። ግን እውቀቱ ኑሯቸው እውነታው ዓለም ላይ ሲመጡ ደግሞ ሌላ ነገር ሊያጋጥም ይችላል እነሱ ከሚያስቡት እና ከሚያውቁት። ምክንያቱም ፕሮሰስ ነው ስንል ሂደት ነው ስንል ሊገጥሙን እና ሊመጡ የሚችሉትን ነገር ቀድመን ምን ማለት አንችልም፣ ማወቅ አንችልም ማለት ነው፣ ሂደት ስለሆነ። ስለዚህ ዋናው ነገር እውቀቱን ቢኖረን ዝግጁ መሆን መቻል አለብን። ችግሮች ሲያጋጥሙን እንዴት አድርገን መፍታት የምንችለው፣ ባልና ሚስቶች ችግሮቻቸውን የሚፈቱባቸው መንገዶች ምንድን ናቸው? እንዳልኩት አንደኛው ሰው ብቻ የሚጥር ከሆነ አንደኛው ሰው ተሸክሞ የተወሰነ ጊዜ ብቻ ነው ሊሄድ የሚችለው ያ ትዳር። ምክንያቱም የሆነ ሰው ትከሻ ላይ ነው ያለው። ከዛ በኋላ ምን መሆን ይጀምራል ማለት ነው? ወይ ትዳር እስከ መፍረስ ድረስ ሊደርስ ይችላል ማለት ነው። ምክንያቱም የአንድ ሰው ትከሻ ላይ ስለሚሆን እና ብዙ ጊዜ ህይወት ያላቸው መስለው የሚኖሩ ትዳሮችን
ወደ ውስጥ ገብተሽ ስትመለከቺ ምናልባት ያንድ ሰው ጫንቃ ላይ ሊሆን ይችላል ያለው እና ብዙ ጊዜ ትዳር ውስጥ ብለን ስንገባ የሁለቱም ሰዎች ይሄ ባላንስ የማድረግ የመጣጣም ትዳሩን እንዲቆይ የማድረግ የሁለቱም ኃላፊነት እንደሆነ መገንዘብ ትልቅ ነገር ነው። ከምንም በላይ ትዳሩ ሲታመም እንግዲህ ትዳሩን እንዲቆም ያረጋግጥ ተቋም ስለሆነ ሁለት ሰዎች ናቸው ሁለቱም ሰዎች ኃላፊነት ነው ማለት ነው። ያንን ነገር ማስተማር ማስተካከል አንድ ሰው ትግሻ ላይ ከወደቀ ግን ያ ሰው ሲደክመው ምን ይሆናል ማለት ነው ነገሮች ይበላሻሉ አልፎ ተርፎም እስከ ፍጅ ድረስ ሊደርስ ይችላል ማለት ነው። ስለዚህ የሁለት ሰዎች ኃላፊነት እንደሆነ መረዳትም ያስፈልጋል እንጂ የሷ ጉዳይ የሱ ጉዳይ ብቻ አይደለም የሁለቱ ሰዎች ጉዳይ ስለሆነ እሺ ሌላ ጥያቄ ሙልዬ ብዙ ጊዜ ትዳር ላይ ወይም ፍቅር ግንኙነት ላይ መልካም ሲሆን ሁለቱም ደስተኞች ተጠቃሚዎች ናቸው የመፍረስ አጋጣሚ ቢገጥም ትዳር ላይ በተለይ ልጆች ወልደው መለያየት እንደሱ አይነት ነገር ሲፈጠር በጣም ከባድ ጉዳት ይደርስበታል ብለሽ ምታስቡ ካንቺ ልምድ ያው እንግዲህ በእኛ ሀገር ሁኔታ አብዛኛውን ጊዜ የውጭም ጥናቶች የሚያሳድሩት ያው ተፈጥሮን ከመገንዘብ ማንፃት አብዛኛውን ጊዜ ሴቶች ጋር ችግሩ ትንሽ ከበድ ያለ ይሆናል ያው ስነልቦናዊ የሆኑ ጉዳቱ ሁለቱም ጋር ይኖራል እንዲሁም ሌሎችም ነገሮች ማለት ነው ምክንያቱም ቀላል ነገር አይደለም የተለመደ ነገር ህይወቴ ነው ብለሽ ማለት ብዙ ነገራችን አብረን ኖርበታለን ብለን ሌሎች ነገሮችን ስራዎችን ሰርተሽ ልታገኚ ትችያለሽ ግን የሁለት ሰዎች ነገር ማትቆጣጠሪው ሌላ ሰው ማሰብ የሚችል የራሱ ስሜት ያለው የራሱ ማንነት ያለው ከሌላ ሰው ጋር ነው ዲል የምታደርጊው የራስሽን ነገር ራስሽን ማስተካከል ራስሽን ማረም ትችያለሽ ያ ሰው ራሱን ያን ማረግ የማይችል ከሆነ ራሱን ማስተካከል ራሱን ማረም ራሱ ላይ መስራት የማይችል ከሆነ አንቺ የደከምሽ ሰውን ውስጥ ያለውን ነገር አይምሮ ውስጥ ያለውን ነገር የሆነ ነገር ከተሽ ልታስተካክይ አትችይም ስለዚህ የሁለት ሰዎችን አስተዋጽኦ ያስፈልጋል የሚባለው ለዚህ ነው። ስለዚህ ብዙ ጊዜ ሴቶች ጋር እንግዲህ ይሄ ነገር ሲኖር ሲፈጠር ጫና ይመጣል ወንዶችም ጋር ሴቶችም ጋር አለ ግን ትንሽ ሴቶች ጋር ጫናው ከበድ የሚልበት ሁኔታ አለ። በተለይ ደግሞ በእኛ ሀገር ሁኔታ ብዙ ጊዜ ትዳር ውስጥ ሲገባ ትዳርን ልክ እንደ ህይወት ውስጥ አብሮ ሁለቱም ፍሬ ለማፍራት ወይም ደግሞ በህይወት ውስጥ ተጋግዞ አብሮ ለማደግ ብቻ ላይሆን ይችላል ሰው ወይም ደግሞ ተጋግዞ የትዳር ምክንያቶች ምንላቸው አሉ ዘር መተካት አብሮነት ተጋግዞ ለመኖር እንደዚህ ምንላቸው ነገሮች አሉ አይደለ እነዛን ነገሮች ይፍቅረንም በደንብ ወረጅም ጊዜ የምትወጁ ሰው ጋር ህይወትሽን ለመቀጠል ምንላቸው ነገሮች አሉ። ከዛም አልፎ ደግሞ አንዳንዴ ፋይናንሻል እንትን ፈልጎ የሚገባ ሰው ሊኖር ይችላል የተለያየ ምክንያት ወደ ትዳር ያስገባቸው ሰዎች ሊኖሩ ይችላሉና ብዙ ጊዜ ይሄ ሴቶች ጋር እናትነት አለ የልጆች ኃላፊነት አለ ትንሽ ይሄ የሮሉ ወይም ደግሞ የሚናው ልዩነት እንደ ማህበረሰብ እንደ ባህል ሴቷ ላይ ጫና አለኛ ማህበረሰብ ላይ በተለይ ኢኮኖሚካሊም ሴቶቹ ኢቭን ያላቸው እንኳን ቢሆን በጣም ብዙ ሴቶች ይመጣሉ ወንዶች ይመጣሉ እኛ ጋርና ኢኮኖሚካሊ ያላቸው ሰዎች ሁሉ ሴቶች ላይ የሚደረገው ይሄ አቢዩዝ አለ ፋይናንሻሊ እንዳትሄድ እንዳትወጣ ፋይናንሻሊ ሆነው ነገር ለሴቷ አለመስጠት እንድታቀዋ ለማድረግ መደበቅ ስለዚህ ልክ ትዳሩም ሲቆም የሆነ ሰው የቤቱን ነገር ከበር ሲያደርግ የነበረ አባውራ ከሆነ ሴቷ ያን ሁሉ ነገር ኢሞሽናሊ ፔን አለ ምክንያቱም ይሆነኛል ብላ ራሷን የሰጠችው ልጆች የወለደችበት ማንነቷን እዛ ላይ የገለጸችበት ትዳርና ተስፋ ያደረገችው ነገር መሀል ላይ ሲቆርጥ ሳይኮሎጂካሊ እንደማንኛውም ሰው ስለራሳችን የሚሰማን ይሄ ሰልፍ ስቲም ለራሳችን የምንሰጠው ቦታ ክብር ኮንፊደንስ እንደ ጥፋተኝነት ስሜት ተሰምቶን ያ ነገር ሰክሰስፉል ባለመሆኑ ባለመሳካቱ ያልተሳካለት አይነት ሰው ስሜት ሊሰማን ይችላል። ይሄ በሁለቱም ጎን ይኖራል ግን ደግሞ ሴቶች ላይ ሲሆን የማህበረሰቡ ጫና አለ ይሄ ሶሻል ሳይኮሎጂ የምንለው ማህበረሰቡ የሚችልብን ነገር ወይም ደግሞ የሚያስብልን ነገር ለኛ እንደ ባህል የሚባሉ ነገሮች አሉ እና ያ ነገር እንግዲህ እነዚህ ነገሮች ስናያቸው ሃይማኖታዊ የሆነውን ነገር ስናይ ሴቶች ላይ ትንሽ ጫናው ፋይናንሻል የሆነውን ነገር ስናይ ሴቶች ላይ ጫና ትንሽ ከበድም ይላል ማለት ነው። ይሄ ደግሞ የበለጠ ከባድ የሚያደርግ አገባባችን አወጣጣችንን የምንወስነው ማለት ነው እና ትዳሩ ጋር ስንገባ
የራሳችን የሆነ ምንኖርበት ነገር የራሳችን የሆነ ፋይናንሻል ራሳችንን ሰርተን ትዳሩን ይሄ በቃ ከዚህ በኋላ ምኖርም ይችላልበት ነገር ነው ለምን የራሴ ነገር ይኖርኛል ያሰውም ስለዚህ ጋር የሆነ ፕላን ይኖርናል በህይወታችን ያደግን ነው ይልበት ነው ብለው በደም ተዘጋይቶ የገባ ሰው ነው አይ በቃ እሷ ብቻ ናት ህይወቴ እሱ ብቻ ነው ህይወቴ ከዚህ በኋላ ምኖር አልችልም ብሎ የምንገባበት አይነት ነገሮች እንግዲህ አገባቡ አወጣጡ ላይ የራሱ ተጽዕኖ ያው መጀመሪያም ጠንካራ መሰረት ከሌላት ያክሲት ራሷን ምታቆምበት ነገር አይኖራትም። አዎ ስለዚህ ያከባድ ይሆናልና በትዳሩ የሚሰጡ ምላሾች እንደ ማህበረሰብ እንዳልኩሽ ትዳር ትልቅ ተቋም ነው። ማንኛውም ሰው ለትዳር የሚኖረው ነገር ያው አመለካከታችን አለ። ትዳርን እንዴት ነው የምንመለከተው እንዴት ነው የምናየው የምናስበው ነገር ለትዳር ምንድነው አንዳንዴ ቅድም እንዳልኩት እንዲሁ ገብቶ መውጣት አይነት ነገር ቢሆን ይሆናል ባይሆን ራሱ ጉዳይ ብለን መንገባ ከሆነ ይዛን ቀን ይፈረሰው አይምሯችን ላይ ማለት ነው። ምክንያቱም ትንሽ ግጭቶች ሲኖሩ ያን መቋቋምና እንደገና ሪፔር ለማድረግ ለመጠገን የምንሄድበት ርቀት አነስተኛ ነው የሚሆነው። ራሳችንን በአጥር እንከለላለን ግጭት ሲመጣ አጥር እንሰራለን ወል እንደነባለን። ስለዚህ ውስጣችን ያለውን ነገር አውጥተን ግልጽ ተነጋግረን ራሳችንን ለማስተካከል ሳይሆን ሰዎች ወደኛ እንዳይመጡ እንዳንነጋገር ወይም ደግሞ ችግሩ ለመፍታት የሚያስችልን አቅም እንዳንሰራ እንናረጋል ራሳችንን መጠበቅ ብቻ የኔ ደህንነት ወደሚል ነገር መጣል ይደናልሁን በቃ እኔ ደህና ስኮንኩ ድረስ አይመለከተኝም ወደሚል ነገር መጣልን ያ ደግሞ አያስኬድም። ምክንያቱም የጋራ ነገር ስከሆነ ድረስ በእያንዳንዱ ነገር ያንደኛው ሰው ጥሩ መሆን ትዳሩን ሊያቆማች ይሄንን መገንዘብ መቻል አለበት። ምክንያቱም ሌላኛውም ሰው በዛ መጠን ምን መሆን መቻል አለበት ባላንስ አድርጎ ትዳሩ ላይ መስራት መቻል አለበት ማለት ነው። ምክንያቱም አንደኛው በጣም ጥሩ የተባለ ሰው ቢሆን አንደኛው በሌላ መልኩ ለዛ ትዳር ሊገባው የሁለት ስለሆነ የጋራ ስለሆነ ስለዚህ ይሄንንም ሰዎች መገንዘብ መቻል አለባቸው። ሁለቱም በተቻላቸው መጠን ባላንስ አድርጎ ትዳሩ ላይ ለመስራት ዝግጁ መሆን ያስፈልጋል። አሁን ያልሽው ችግር በጣም ሲምፕል ይመስላል ግን ትክክል ነሽ። ከሆነ ይሆናል ካልሆነ አይሆንም ብለን ከገባን እኮ አይምሯችንም ችግሮችን ለማረጋጋት ያ ነው ዝግጁ አይደል? አዎ አዎ። በዚህ አሁን ቅርብ ጊዜ የምናያቸውም እንደ ማህበረሰብም የምናየው ያው የግሎባላይዜሽን አለ የምናያቸውም እንሰማቸው ነገር አለ። ትዳራችንን የእኛን ትዳር ከሌላው ትዳር ጋር ማወዳደር የከሌ እንደዚህ እንደዚህ ሆነ እንደዚህ ሆነ እኔ በዚህ መልኩና እንደውም ያው ከመረዳውና ከማየው ሰው ለትዳሩ ከመጨነቅ ይልቅ ሰርግ ላይ ያለው መግቢያ ነው ሰርግ ድግስ ነው የሆኑ ሰዎችን ልታሳውቂበት የምትችይ ማህበረሰቡ ተቀባይነት እንዲያገኝልሽ ያን ምታረጊበት ነው። ትዳሩን እንዴት አርጌ ነው ረጅም ዘመንሽን የምትኖርበት ትዳሩን ተቋሙ ነው እንጂ ሰርግ አይደለም። ሰው ለትዳሩ ከመጨነቀው የበለጠ እየተጨነቀ ያለው በየማስበው ይሄ እንግዲህ የግሌ ነው የግል አስተያየት የማየው ነው ሰርጉ ላይ የሚጨነቀው ና ልክ ማለት የምፈልገው ምንድነው ለሰርጉ እንደምንጨነቀው ያህል በጣም እንደው የበለጠ መጨነቅ ያለብን ለትዳሩ ነው ረጅም ጊዜ የሚቆም ነው ተሰጋይተንበት ልንገባ ይገባል። የሆነ ነገር ሲያጋጥመን ፍራስትሬት አድርገን የፍቺ የሚል ነገር አይምሯችን ላይ መጥቶ ወደዛ መሄድ የለብን። ተቻለን መጠን መስራት የምንችልበት ነገር ማዳበር ልንማማር የምንችልባቸውን ነገሮች እና ቀና የሆነ ልብ ኑሮን ይሄ ሰዎችን ከመፈረጅ እንዲህ ነው። ምክንያቱም አንዳንዴ ሰዎች እዛ ውስጥ ትዳር ውስጥ ከገቡ በኋላ በልጅነታቸው በእድገታቸው ውስጥ የሚያጋጥሟቸው እኛም ማናቃቸው ስነልቦናዊ ስብራቶች ይኖራሉ ትሮማ የምንላቸው ማለት ነው። ስለዚህ ትዳር ውስጥ እነዛ ነገሮች ሊወጡ ይችላሉ የሆነ ሰው በማይጠብቀው አይነት ሁኔታ ሊገለጥ ይችላል ማለት ነው። ስለዚህ እነዛ ነገሮች ከምን አንጻር ነው ለምንድነው ባሌ እንዲህ የሚሆነው ምክንያቱ ምንድነው ለምንድነው ባለቤቴ እንዲህ የምትሆነው ምክንያቱ ምን ሊሆን ይችላል አካባቢውን ያደገበትን ሁኔታ የመጣበትን ማህበረሰብ ያለውን የውቀት ደረጃ ይሄ ስብዕና ልዕልናውን ሁሉ ማየትና ማጤን ያስፈልጋል ከጀርባ ምን አለ የሚለውን ነገር ሰዎች ላይ ከመፈረጃችን በፊት እሱ ክፉ ሰው ነው እሷ ክፉ ሰው ናት ከማለታችን በፊት እነዚህን ነገሮች ሁሉ ማየትና ማጤን ያስፈልጋል እና በቂ ዝግጅት ያስፈልጋል። ዳር ምንድነው ሌሎች ሀገሮች ላይ ትምህርት ተሰጥቷቸው ገብተው እንኳን የሚሆነው ነገር እናያለን በደም እና ይሄ እይታችን አመለካከታችን በደም መሰራት መቻል አለበት። ስንገባበትም ደግሞ እንዲህ እንደቀላል ነገር አድርገን አይደለም መግባት ያለብን ላይክ ህይወታችንን ልንመራበት የምንችለው ነገር ወደን ፈቅደን አስመንበት እንጂ ልክ የሆነ ቦታ ገብቶ እንደመውጣት አይነት ነገር አይደለም። ስንገባ ተቻለን መጠን ተዘጋጅተን ህይወቴ ነው ኖርበታለሁ እስከ መጨረሻው ድረስ ራሴን ጠብቄ በዚህ ህይወት ኖራለሁ
የምችለውን ያህል ጽናት እንዲኖረኝ ራሴን ማስተማር ማሳወቅ ይጠበቃል። ግን ይሄን ሁሉ ነገር ደግሞ ባንደኛው ወገን ብቻ መሆን የለበት። ይሄን መረዳት ያስፈልጋል። ደጋግሜ የምለው በሁለቱም በኩል ይሄን አይደለም። ምክንያቱም አንደኛው እንደዛ ብሎ ገብቶ አንደኛው የዛን አይነት አመለካከትና ሐሳብ ከሌለው ይጎትተዋል፣ ወደኋላ ያስቀረዋል። ስለዚህ ደግሞ እንዳልኩት ሸክም አንድ ሰው ላይ ብቻ ሲሆን ብዙ ሰዎች ላይ የሚሉት እሱን ይመስለኛል። እሱ ግዴለሽ ነው፣ እሱ ሰነፍ ነው፣ እሱ ይሄን አችልም፣ ችግር የለውም እኔ አደርገዋለሁ እኔ ያለው መጀመሪያ ላይ አይቲንክ ፍቅራችን በጣም ጥሩ በሆነበት ሰዓት ችግር የለም እኔ እሸፍናለሁ እሱ አለች እንባባላለን። በኋላ ግን ሲሪየስ ላይፍ ውስጥ ስንገባ ይሰለቸናል። ይሄ ቫልዩ ራሱ የሰዎች ቫልዩ ምንድን ነው ህይወታቸው ቫልዩ የሚያደርጉት ማወቅ ያስፈልጋል። ይሄ ቀላል ነገር አይደለም። ሰዎችን እሴት ተግባብቶ ተረዳቶ ለመኖር ሰዎችን ለመረዳት እሴታቸው ምንድን ነው? እነዚህ ሰዎች በህይወታቸው ዋጋ የሚሰጡት ነገር ምንድን ነው? ማወቅ ያለብን ነገር አለ። ይሄ በተለይ ከኢንኮምፓቲቢሊቲ ጋር በተገናኘ ያለመጣጣም በብዙ ነገሮች ፋይናንሻልም፣ ማህበራዊ ህይወት ላይም፣ ሃይማኖታዊ ነገር ላይም። ይሄ ኢንኮምፓቲቢሊቲ ምንድነው? ሰው ሲያስበው ሴክሹዋሊቲ ብቻ ይመስለዋል። አይደለም። እሳቤም፣ አስተሳሰብም፣ አመለካከትም፣ እይታም ኢንኮምፓቲብል ሊሆን ይችላል የሰውች። ስለዚህ እነዚህን ነገር ማየት ያስፈልጋል። እኔ ያ ሰው ቫልዩ የሚያደርገውን ነገር አምኜበት አክሰፕት ባላደርገው ባልቀበለው ግን ላከብርለት እችላለሁ ወይ ልሸከመው እችላለሁ ወይ? ያ ሰው ቫልዩ የሚያደርገውን ነገር እኔ ልሸከመው እችላለሁ ልቀበለው እችላለሁ? ምክንያቱም እኔ መቀበል ካልቻልኩ ደግሞ መቀበለው ነገር ካልሆነ አትሊስት ላከብርለት እችላለሁ። አልቀበለውም ግን አከብረዋለሁ ያ ሰው ስለወደደው ስለፈለገው ስላደረገው ለምን እናስብ ይገባል ማለት ነው።